እንኳን ደህና ቆያችሁኝ። ይህ የአራተኛ ወር እርግዝናን የዳሰስኩበት ፕሮግራም ሲሆን በዚህ ክፍል የጽንስ እድገት ምልክቶችና የጽንስ እንቅስቃሴ ማዳመጥን ሌሎችም የተለያዩ መረጃዎችን ይዤ ቀርቤያለሁ። የአራተኛ ወር እርግዝና ወቅት ወይም የሁለተኛ የእርግዝና ምዕራፍ በፈረንጆቹ ሰከንድ ትራይምስተር የሚባል ሲሆን በዚህ ወር ብዙ የሚያስደስቱ ክስተቶችን የምታልፊበት ወቅት ነው። ዋናው በጣም የሚያስደስተው ከመጀመሪያ ወር እስከ ሶስተኛ ወር ድረስ ጽንሱ በማህፀንሽ ስር ተረጋግቶ ያልተቀመጠና ውርጃ በማንኛውም ወቅት የማጋጠም እድሉ ሰፊ ነበር። በዚህ ወር ግን የውርጃ አጋጣሚ ከግማሽ ፐርሰንት በላይ ይቀንሳል። ሌላው ደግሞ ይህ ወር ጽንሱ ከመረጋገቱም አልፎ እንቅስቃሴ ስለሚጀምር የመጀመሪያ የእናትና ልጅ ትውውቅ የሚታይበት ወቅት ነው። በማህፀንሽ ስር ያለው ጽንስ እንቅስቃሴ ማዳመጥ ምን ያህል የሚያስደስት መሆኑን ለመግለጽ ቃል አይገኝም። እጅግ ውብ የሆነ ጣፋጭ የእናትነት ጥልቅ ስሜት ነው። ብዙ እናቶች ይህ የመጀመሪያ እንቅስቃሴ ምንነቱን ሳያውቁት ሊያልፉት ይችላሉ። ስሜቱ አነስተኛ የንዝረት ስሜት ሲሆን ሆድሽ ውስጥ ቢራቢሮ ያለ ይመስል የሚርገበገብ ደስ የሚል አነስተኛ ወጀብ ነው። ይህ የመጀመሪያ እንቅስቃሴ በአራተኛ ወር መጀመሪያ ሳምንት የሚጠበቅ ሲሆን አንዳንድ እናቶች እስከ መጨረሻው ሳምንት ድረስ ምንም ላይሰሙ ይችላሉ። የሁሉም ሰው እርግዝና የተለያየ በመሆኑ መደናገጥ አይገባም። በዚህ ወቅት ጽንሱ በጣም ትንሽ በመሆኑና በቂ ቦታ ስላለው እንቅስቃሴው ያን ያህልም ላይሰማ ይችላል። የአራተኛ ወር እርግዝና ምልክቶች እስካሁን ከአንድ እስከ ሶስተኛ ወር ድረስ ያየናቸው ምልክቶች በከፊል እና ክብደት መጨመር፣ ቶሎ ቶሎ የመራብ ስሜት፣ በከባድ መተንፈስና ትንፋሽ ማጠር፣ ሸንተረር የመሳሰሉት ሲሆኑ የማሳከክ ስሜት እያደገ ባለው በሆድና ጡት አካባቢ የሚታይ ነው። ይህ ስሜት ከጀመረ ቆዳሽ እየተሳሳበና ሸንተረር የማምጣት እድሉ እየሰፋ ስለሚመጣ መፍትሄው የገላ ቅባቶችን፣ የኮኮናት ዘይት ያላቸውን የተለያዩ ክሬሞችን እና ዘይቶችን በብዛት በየቀኑ መቀባት ነው። በዚህ ወር ብዙም የሚያስጨንቅ የሰውነት ለውጥ የለም። እስከ ሶስተኛ ወር ድረስ የነበረው የማቅለሽለሽ፣ የማስመለስ እና የሙድ መቀያየር ችግር ያቆምና በምትኩ ጠንከርከር ማለትና ደስታ የተሞላ ስሜት መታየት ይጀምራል። ስለዚህ ጤናማ አመጋገብና ስፖርታዊ እንቅስቃሴዎች መቋረጥ የለባቸውም። በዚህ ወር የሕክምና ክትትል ከወትሮ የተለየ የሚያደርገው የአልትራሳውንድ ምርመራ ሲሆን አራተኛ ወር ላይ የሚደረግ የአልትራሳውንድ ምርመራ ስለ ሽሉ እድገት፣ የጤና ሁኔታ በዝርዝር ለማወቅና በቂ መረጃ ለመሰብሰብ ያስችላል። በዚህ ምርመራ ወቅት ፈቃደኛ ከሆንሽ የልጅሽን ጾታ ሊነግሩሽ ይችላሉ። ብዙ ወላጆች የልጆቻቸውን ጾታ ቀድሞ ማወቅ የሚፈልጉት አንደኛ ስም ለማውጣት፣ ሁለተኛ የልጅ ልብስና ቁሳቁስ መግዛት ለመጀመር፣ በምዕራቡ ዓለም የሚገኙ እናቶች ደግሞ ቤቢ ሻወር ለማዘጋጀት፣ ሶስተኛ የእረፍት ጊዜን ለመወሰን ነው። በተለይም በኦርቶዶክስ እምነት ተከታዮች ዘንድ ወንድ ከ40 ቀን ሴት ከ80 ቀን በኋላ ስለሚጠመቁ እናትየው የጉዞ ፕላን ወይም ትምህርት ካላት ከወሊድ በኋላ ምን ያህል እቤት መቀመጥ እንዳለባት ከወዲሁ ለማወቅ ሲባል የልጅን ጾታ አስቀድሞ ማወቅ ይመርጣሉ። አብዛኛው ግን የልጅን ጾታ የማወቅ ጉጉት ብቻ ሊሆን ይችላል። በማህፀንሽ ያለው ጽንስ ጥንጥዬ ቢሆንም በዚህ ወር ሙሉ ሰውነቱ የተሟላ ቅንድብና ሽፋሽፍት ሳይቀር ያሟላ ነው። በዚህ ወቅት የማንነቱ መለያ የሆነ የራሱ አሻራ ሲኖረው ጸጉሩም ማደግ ይጀምራል። የአራት ወር እርጉዝ የሆድ ገፋ ማለት ተከትሎ በመጠኑ ቶሎ ቶሎ የመተንፈስና ትንፋሽ ማጠር ይኖራታል። ለዚህ ምክንያቱ ጽንሱ ከደረት ትንሽ ዝቅ ብሎ ሳምባን እየተጫነ ስለሚመጣ ነው። ወራት እየገፉ በመጡ ቁጥር ሆድሽም ዝቅ እያለ ይመጣል። ያኔ የመተንፈስ ችግርም ይቀንሳል ማለት ነው። ሆድ እየገፋ ሲመጣ ተስማሚ ልብስ መልበስ ምቾትን ከመጠበቁም በላይ የነፃነት ስሜትን ያጎናጽፋል። በዚህ ወር የቆዳ መሳሳብ የሚያመጣውን ሸንተረር ለመከላከል ከመቼውም በበለጠ የድርቀት መከላከያ ቅባትና ዘይቶችን ሆድ፣ ወገብና ጀርባ ላይ በደንብ መቀባት ለመከላከል ይረዳል። ይህ ወቅት ረሃብ የሚጠናበት ወቅት በመሆኑም ቶሎ ቶሎ ትንሽ ትንሽ መቀማመስ፣ ውሃ መጠጣት ይመከራል። እረፍት ውሰጂ።
ይህ ወር መጠነኛ ጥንካሬና መበረታታት የሚታይበት በመሆኑ ከዚህ በኋላ እየደከምሽ ስለምትመጪ ከትዳር ጓደኛሽ ጋር ወጣ ብሎ ለመዝናናትና እናትና አባት ከመሆናችሁ በፊት ያላችሁን የግል ጊዜ ለማጣጣም ወሳኝ ወቅት ነው። ይህ ወቅት የእርጉዝ ልብስና ቁሳቁስ ለመግዛት ወሳኝ ጊዜ ነው። በዘመናችን ዲዛይናቸው የሚያማምሩ ምቾታቸውን የጠበቁና ዋጋቸው ተመጣጣኝ የሆኑ የእርጉዝ ልብሶችን ማግኘት ከባድ አይደለም። የእርግዝና ልብስ ስትገዢ ዋናው ማሰብ ያለብሽ ምቾቱን ነው። በተለይ ጫማ አጠር ያለ ተረከዝ ያለው ማድረግ ከመውደቅና ከመደናቀፍ ራስን ለመጠበቅ ብቻ ሳይሆን የእግር ማበጥን፣ የወገብና የጀርባ ህመም የመሳሰሉትን ለመከላከል ይረዳል። ከቅርብ ጊዜ ወዲህ የእርጉዝ ልብስ ከተራ ጂንስ ጀምሮ እስከ ራት ልብስ የተለያየ መልኩ መቅረብ እንደጀመረ የምናየው ነው። ስለዚህ የምትወጂውን ስታይል ለመምረጥ መንገዱ ሰፊ ነው። የዚህ ወር ዝግጅት አጠር ያለበት ምክንያት ከዚህ ወር ጀምሮ ምናልባት እርግዝናን ተከትሎ የሚመጣ አዲስ ምልክት ካለመኖሩም በላይ ሰውነትሽ ለእናትነት መዘጋጀትን ቅድሚያ በመስጠት ከነገሮች ጋር መላመድ ወይም አዳፕት ማድረግ በመጀመሩ ነው። በሚቀጥለው ወይም አምስተኛ ወር ዝግጅት እስከምንገናኝ ድረስ ቸር እንሁን።